በዚህ አጋጣሚ ከትግራይ ይዤ የመጣሁት መልእክት የሰላምና የፍቅር መልእክት ብቻ ነው። የትግራይ ህዝብ አሁን እየታየ ያለውን የሰላም ተስፋ ወደኋላ ሊመልስ የሚችል ምንም አይነት ነገር የሚታገስ ህዝብ አይደለም። ጠቅላይ ሚኒስትር አብይ የወሰዳቸውን ድፍረት የተሞላባቸው እርምጃዎች በዚህ አጋጣሚ ሳላደንቅ ባልፍ ንፉግነት ነው የሚሆነው። ይህንኑ መግለጽ እፈልጋለሁ። በሚቀጥለው ሳምንት ሁለት ኩነቶች ይከወናሉ። አንደኛው የሁሉም ክልል ርዕሳነ መስተዳድሮች በፓርቲያችን ምክትል ፕሬዝዳንት እየተመሩ ወደ መቀሌ ይሄዳሉ። ሁለተኛው ከኦነግ ሸኔ ጋር የሚደረገው ድርድር ከነገ ወዲያ በታንዛኒያ ይጀምራል። የተከበሩ ሙሳ ፋኪ መሐመድ የአፍሪካ ህብረት ሊቀመንበር፣ የተከበሩ ፓፓ ኦባሳንጆ የዚህ የሰላም ሂደት ሰብሳቢና ልዩ ሚና የተጫወቱ አባት፣ የተከበሩ ኡሁሩ ኬንያታ የቀድሞ የኬንያ ፕሬዝዳንት፣ የተከበሩ ምክትል ፕሬዝዳንት ኡማላምቦ፣ የተከበሩ የደቡብ አፍሪካ ውጭ ጉዳይ ሚኒስትር ዶክተር ፓንዶር፣ የተከበሩ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር፣ የተከበሩ የጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት፣ የተከበሩ የቀድሞ ፕሬዝዳንት ሙላቱ ተሾመ፣ የተከበሩ ምክትል ጠቅላይ ሚኒስትር፣ በኢፌድሪ ወገን ይህን የሰላም ቲም የመሩ ሽልማታቸውን በጓዳ የተቀበሉ ደመቀ መኮንን፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየው፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ በተለየ መንገድ የትግራይ ክልል ርዕሰ መስተዳድር ጌታቸው ረዳና ከትግራይ የመጣችሁ ልዑካን፣ የሀገር ሽማግሌዎች፣ የእምነት አባቶች፣ በዚህ ስፍራ የተገኛችሁ ታዳሚዎች፣ ፈጣሪ እንኳን ይህችን ቀን በጋራ አሳየን እንኳን ደስ ያላችሁ ልላችሁ ወዳለሁ። እንደዚህ ያለውን ድንቅ ቀን እንዲሁ አቅልሎ መቀበል ተገቢ አይደለም። ካለፍንበት መከራ አንጻር ይህንን ቀን የሰጠን ይህንን ቀን እንድናያደረገንን ፈጣሪ መላው የኢትዮጵያ ሕዝብ እንዲያመሰግን ከአደራ ጭምር ላሳስብ እወዳለሁ። ጠብ አቁሞ ሰላም ለመፍጠር በቂ ያልሆነ ምክንያት፣ ትክክለኛ ያልሆነ ጊዜ የለም። ሰላም ምክንያት አይፈልግም። ሰላም የተለየ ጊዜም አይፈልግም። በዚህ ምክንያት ዛሬ እየሆነ ያለው የሰላም መቋጫ የምስጋናና የአዲስ ምዕራፍ መጀመሪያ ማብሰሪያ ዕለት ምክንያትም የተገደበ ጊዜም ሳይሆን ዛሬውኑ መሆን ያለበት እንደሆነ ይሰማኛል። ጥላቻ ያፈርሳል፣ ያናቁራል፣ ያገፋፋል። ፍቅር ይገነባል፣ ያሳስባል፣ ያስቃል። ጦርነት ያወድማል፣ ይገላል፣ ያፈርሳል። ሰላም ያለማል፣ ያበለጽጋል፣ ወጥቶ መግባትን በቀለለ መንገድ እንዲቻል ያደርጋል። ጦርነት ጨለማ ነው። ጦርነት ክፉ ነው። ከአፍ የሚወጣው ከአፈሙዝ የሚወጣው ውስጥንና ስጋን የሚገል ነው። ሰላም ብርሃን ነው። ሰላም የነገር ሁሉ መጀመሪያ ነው። ስለሆነም ለዚህ ሰላም ቀን እንድንበቃ
ያደረጋችሁ ግለሰቦች ቡድኖች ወዳጅ ሀገራት ኢትዮጵያ ከነበረችበት ጨለማ ወደሚገባት ብርሃን ለመሸጋገር ፈቅዳ የጀመረችበት እለት ስለሆነ እንኳን ደስ ያላችሁ ለማለት እወዳለሁ። እኛ ኢትዮጵያውያን በቂ የጦርነት ታሪክ አለን። የበቃና የሚነገር የሰላም ታሪክ ግን የለንም። መሆንም ይገባው ጦርነት በሁለት ሰላሞች መካከል የሚፈጠር ሁኔታ መሆን ሲገባው ለኛ ለኢትዮጵያውያን ግን ሰላም በሁለት ጦርነቶች መካከል የሚገኝ እፎይታ ብቻ ሆኗል። የረዘመ ሰላም አልፎ አልፎ ግጭት የተለመደ ቢሆንም የኛ ኢትዮጵያውያን ግን የበዛ የማይፈልግ ጎጂ ጦርነትና አልፎ አልፎ የሚገኝ የሰላም እፎይታ ብቻ ሆኗል። የተከበራችሁ ኢትዮጵያውያንና ታዳሚዎች ሁለት አመት ከመዋጋት 20 አመት መወያየት ይሻላል። ሁለት አመት ስንዋጋ ብዙና ወድማለን ብዙን ገላለን ውስጣችን ይሞታል የመፍጠር አቅማችን ይዳከማል። 20 አመት ስንወያይ የፈለግነው የተመኘነው ባጭር ያልተከወነ ይሆን ይሆናል። ነገር ግን በሂደቱ ሰው ሳንጎዳ ንብረት ሳናወድም ለመማር እድል የሚሰጥ ስለሆነ ኢትዮጵያውያን እንንቃ። በውይይት በምክክር ችግሮቻችንን መፍታት የስልጣኔ ሀሁ እንደሆነ እንገንዘብ። ከምክር ይልቅ መከራ የሚመክረው ህዝብ አንሁን። እኛ ኢትዮጵያውያን በምክክር በውይይት ችግራችንን መፍታት ተስኖን መከራ በሚያስከፋ ሁኔታ የሚያስተምረን ሞኝ ህዝቦች አንሁን። በዚህም ብዙ እናጣለንና ትናንት ብዙ አምልጦናል። ብዙ የተበላሹ ነገሮች አሉ። ነገር ግን ከተበላሸው ትናንት የተሻለ ነገ ያማረ ነገ የተዋበ ነገ ተስፋ ለትውልድ የሚሰጥ ነገን መፍጠር እንችላለን። ትናንትናን እያሰብን ቁስል እያከክን የምንቆም ሳይሆን ትናንትናን ተሻግረን የተሻለ ነገን ለመፍጠር የምንተጋ የምንሰራ እንድንሆን አደራ ልላችሁ ፈልጋለሁ። ይቅርታ ማስቀረት ነው። ጦርነት ማስቀረት፣ ስድብ ማስቀረት፣ መገፋፋትን ማስቀረት የይቅርታ ዋነኛ ተልእኮ ነው። እርቅ ግን ማረም ነው። ዛሬ ይቅርታና እርቅ ስለሆነ ማስቆም ብቻ ሳይሆን ወደኋላ የተበላሸውንም ማረም ይተበቀብናል። የተሰበረ መጠገን፣ የቆሰለን ማከም፣ መብል የተቸገረን ማብላት፣ ትናንትና በተሻለ ፍቅር ማደስና ማስቀጠል የሚያስችል መሰረት መጣል ይኖርብናል። የተከበራችሁ ታዳሚያን፣ መላው የኢትዮጵያ ሕዝብ፣ በውጊያ የላቁ በጀብድ የደመቁ በሀገር ፍቅር ያሸበረቁ ለሀገር የሚበቁ ዘውትር የነቁ ኢትዮጵያንም በልባቸው ያነገሱ አይተከዩታቸውን እንኳ በኢትዮጵያ የማይደራደሩ የበቁ የጸጥታ ኃይሎች አሉን። እነዚህ በመያቸው በውቀታቸው ሀገራቸውና ህዝባቸውን እንዲጠብቁ ካፈሙዝ ጋር የሚያያዘውን ስራ ለነሱ እንተውላቸው። ለነቁ ለበቁ አገር ለሚወዱ የጸጥታ ኃይሎች ዲሞፍቶር ትተን እኛ ሞፈር እናንሳ። ሁሉም ዲሞፍቶር አንሺ ከሆነ ሞፈር የሚጨብጠው እጅ ያጣል። ኢትዮጵያ የሚያስፈልጋት ሞፈር ነው። በርግጥ የሚጠብቋት የተማሩ የነቁ
يموفتر يجبتو يمياسفلغوات بيهونم بزوجة تشنغن موفر يمنجبتنا موفر يمجبتوتن يمندقف بنهون كلمنا نسا انوطالن مانديلا بهيوتي تشنفي علاكم ይላሉ በገጠሙኝ ፈተናዎች ባለፍኩባቸው ተግዳሮቶች አንዳንዴ አሸንፊያለሁ ብዙ ጊዜ ግን ተመርያለሁ ይላሉ የገጠመን ፈተና ያሸነፍንበት ብለን የምንኮራራበት ባይሆንም እንደ ኢትዮጵያውያን የተማርንበት የምንማርበት የምንሻገረው ግን ሊሆን ይገባል እጅግ በቂ የሆነ ትምህርት ያገኘንበትን የጥፋት ጊዜ ስላሳለፍን ከእንደዚህ አይነት ተግባር ተቆጥበን ተመረን ልጆቻችን የሚቀጥለው ትውልድ ያማረች ያሸበረቀች የምትሰጥ ኢትዮጵያን መውረስ እንድችል ከጥላቻ ከመገፋፋት ከመዋጋት ራቅ እንድንል በታላቅ ትህትና አደራላችሁ እፈልጋለሁ ኢትዮጵያውያን አንድ አባባል አላችሁ ሲታረቁ ከሆድ ሲታጠቡ ከክንድ ይላሉ እኛ ስንዋጋ ከልባችን ነበር የተዋጋ ነው የተከበሩ ከዛሬ ጀምሮ ግን ከልባችን መታረቅ ይኖርብናል ኢትዮጵያውያን በጦርነት ጀግኖች መሆናችንን ዓለም ይመስክራል በሰላም ጀግኖች ለመሆን ግን ከልብ በታረቅ ብቻ ሳይሆን የተጎዳው ሁሉ ወገኔ ነው ብለን በሙሉ ልብ በአንድነት እንድንሰራ ያጎድልነውን ያበላሸነውን ባጠረ ጊዜ እንድንሞላ ሁላችሁንም በታላቅ ትህትና ልጠይቃችሁ እፈልጋለሁ ዛሬ የመረጃ ምንጭ ብዙ ነው ብዙ ሰዎች መረጃ ማመንጨት ይችላሉ በዚህም የተነሳ ጧት ተገናኝታችሁ ከተስማማችሁ በኋላ ከሰዓት ሰዎች ሐሳባቸውን ይቀይራሉ decision ውሳኔ መነሻው መረጃ ነው information ነው information በጣም በስፋት በሚሰራጭበት በዚህ ዓለም ጧት ያገኛችሁት ወንድማችሁ ማታ ሌላ አቋም ሊይዝ ይችላል በዚህ አውድ ውስጥ የምንኖር ትውልዶች ልንማር የሚገባው ጉዳይ ዛሬ የሚያዋጣው መቻቻል ብቻ ነው ምክንያቱም በየቀኑ የሚቀያየር ባህሪ ስላለ በመቻቻል በመደማመጥ በመወያየት የበለጠውን የላቀውን በመመኘትና ለዚያ በመትጋት መስራት ይኖርብናል በተለዋዋጭ ዓለምና በበዛ ኢንፎርሜሽን ያቋም ልዩነት ሲፈጠር ሰክኖ መወያየት መነጋገር ያስፈልጋል አቶ ጌታቸው ሰላሙን ያመጣነው ጀግነን ነው ብሏል ዛሬ በመላው የኢትዮጵያ ህዝብ ፊት አቶ ጌታቸውን የምጠይቀው ጀግኖ ወደ ባህር ዳር እንዲሄድና ወንድሞቹን ማቀፍ እንድችል ነው ዶክተር ይልቃልን የምጠይቀው ጀግኖ ወደ መቀሌ እንዲሄድና ወንድሞችን እንዲያቅፍ ነው ሰላም እንዲሁ በቀላል የሚገኝ አይደለም መስራት መትጋት መጀገን ይፈልጋል የተከበረው የትግራይ ህዝብ ከተከበረውና ከወንድሙ ያማራ ህዝብ ጋር ጠንካራ የደም ትስስር ያለው ቢሆንም በፖለቲካ ብልሽት ምክንያት የተፈጠረውን አለመግባባት ለመፍታት አቶ ጌታቸው ዶክተር ይልቃል መጀገን ይተበቅባቸዋል አቶ አወሉ በዚህ አይተረጠሩም ብዬ ዛሬ ለኢትዮጵያ እጅግ አስደሳች ቀን ነው ከዚያ የጦርነት ነጋሪት ፉከራ ጥፋት ወጥተን ሰላም
መልሶ ግንባታን የምንነጋገርበት ቀን ነው። ይህ ለኛ ደስታ የሆነው ቀን ጅግ ለምንወደው ለደጉ በቸገረን ጊዜ ሁሉ መጠጊያችን ለሆነው ኢትዮጵያን አብዝቶ ለሚወደው ለሱዳን ህዝብ ይህችን ቀን ማየት እንድንችል ያለንን ከፍተኛ ምኞት እየገለጽኩ ወንድሜ ጀነራል ብርሃንና ወንድሜ ጀነራል አህመዲ ከኢትዮጵያውያን ተምረው ሰክነው ተነጋግረው ሱዳን ያጋጠመውን ያልተገባ መገዳደል እንዲያስቆሙ በዚህ አጋጣሚ ጥሪ ላቀርብላቸው እፈልጋለሁ። ኢትዮጵያ ለወንድም ህዝቦች ሰላም የምትንበኝ ሰላም አስከባሪ የምትልክ ብቻ ሳትሆን ለሱዳን 50 ሺህ ኩንታል ስንዴና በርከት ያሉ መዳኒቶች ለመላክ ኢትዮጵያን ኤድ ወደ ካርቱም ለመሄድ የተዘጋጀ መሆኑን ለመላው ኢትዮጵያ ህዝብ በደስታ ማብሰር ፈልጋለሁ። የሱዳን ህዝብ ከወንድም ኢትዮጵያ ህዝብ ድጋፍ ይፈልጋል። ኢትዮጵያውያን እንደ ድሮ ማንነታችን ተርፎን ሳይሆን ከጎደለ ማንነታችን በማካፈል ወንድም ህዝብን ለማጽናናት ጊዜው አሁን ስለሆነ እኛ ኢትዮጵያውያን ለማስታረቅ ለመርዳት ከፍተኛ ዝግጁነት እንዳለን አውቀው የሱዳን አመራሮች ይህን መሰል ፕሮግራም በካርቱም ለማዘጋጀት እንዲታደሉ ያለኝን ታላቅ ተስፋና ምኞት ልገልጽላቸው ወዳል። በሚቀጥለው ሳምንት ሁለት ኩነቶች ይከወናሉ። አንደኛው የሁሉም ክልል ርዕሳነ መስተዳድሮች በፓርቲያችን ምክትል ፕሬዝዳንት እየተመሩ ወደ መቀሌ ይሄዳሉ። የሁሉም ክልል ርዕሳነ መስተዳድሮች መቀሌ የሚሄዱት ያነቡ አይኖችን ለማበስ የተበላሹ የፈረሱ ቦታዎችን ለመጠገን ክልሎች እንደ ወንድም ህዝቦች ካላቸው ለማጋራትና ይህን የሰላም ጅማሮ በተግባር ለማስቀጠል በሚቀጥሉት ቀናት ወደ መቀሌ የሚደረገው ጉዞ ዛሬ የምናደርገው ንግግር የተግባር ማስጀመሪያና ወንድም የትግራይን ህዝብ ከጎኑ መሆናቸውን ሁሉም ክልሎች የሚያሳዩበት እለት ስለሆነ ልክ እንደ ዛሬው ቀን በከፍተኛ ጉጉት የምንጠብቀው ይሆናል። ሁለተኛው ከኦነግ ሸኔ ጋር የሚደረገው ድርድር ከነገ ወዲያ በታንዛኒያ ይጀምራል። ይህንን ድርድር የኢትዮጵያ መንግስትና ህዝብ አብዝቶ ይፈልገዋል። በዚህ ድርድር የሚሳተፉ ወገኖች ሁሉ የዛሬዋን ቀን እያሰቡ ከግጭት ከጦርነት እንደማናተርፍ አውቀው ህግና ስርዓት ተከትለን ይቅር ተባብለን ሀገራችንን በጋራ ማነጽና መገንባት እንድንችል የወለጋ ህዝብ አሁን ካለበት ስቃይ እፎይ ማለት እንዲችል ሁሉም ወገን የበኩላቸውን እንዲያደርጉ ከወዲሁ ጥሪዬን አቀርባለሁ። በመጨረሻም የኛ የሰላም ሂደት እንዲሳካ ከፍተኛ እገዛ ያደረጉ የወዳጅ ሀገራት የአፍሪካ ህብረት፣ ኢጋድ እንዲሁም አንዳንድ ግለሰቦች ከሁሉ በላይ የቲፒኤልኤፍ አመራሮች የብልጽግና አመራሮች መላው የትግራይ ህዝብ የአማራ ህዝብ የአፋር ህዝብ የሶማሌ ህዝብ የኦሮሚያ ህዝብ የሲዳማ ህዝብ የደቡብ ሁሉም ብሔሮች ጉራጌ ስልጤ ወላይታ ሀዲያ ከምባታ ዳሰነች ዳውሮ ኮንታ የተቀሩትን በሙሉ የጋምቤላ ህዝብ የደቡብ ምዕራብ ህዝብ የቤንሻንጉል ህዝብ የአዲስ አበባ ከተማ ህዝብ ላደረጋችሁት ድጋፍና ጸሎት ምኞት በፌዴሪ መንግስትምና በራሴ ስም በተለይም የኢትዮጵያ እናቶች ለነበራችሁ ጭንቀትና ጸሎት ያለኝን ከፍተኛ ምስጋናና
أكبروت بزيه تاريكاوي كان لقلت اللاتشو أفلقال ودي إثيوبيا ريان إثيوبيا تبلت سقالج إثيوبيا تتسانالج إثيوبيا تكتلالج إثيوبيا يمياس قومات منم هايلي اللم إثيوبيا يمياس قومات هايل ينيا متلالات بيتشانو كزاريو كان النمار يماي ودد يماي فلق يإثيوبيا كفل اللم عندان دوش إثيوبيا تقنة تلالج ويم عندان دوش يقنة تلالو إلالو إثيوبيا أتقنة تلم سنتا تكتلالج يلقونم للماتوا لمزناتوا لاندنتوا يمياسفل لغاتن يكراتن لماغنيت أبزتا تسرالج إثيوبيا بلجوت فترت تافرانا تكبرا لزلالم تنور فتاري إثيوبيا نهزبوتشواني بارك أما سجنال የትግራይ ብሔራዊ ክልላዊ መንግስት ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ይሆናሉ አመሰግናለሁ Thank you very much join us now in kindly inviting to the stage his excellency ጌታቸው ረዳ interim president of the Tigray Regional State Administration to deliver his remarks يتكبروا دكتور أبي أحمد يا فيدري تكلاي منستر يا فيدرال منجست كفتنيا يسرع على فيوج يتكبروا مصافا كيو محمد يا أفريكا هبرت كوميشن لي كممبر يتكبروا تشيف أوليشيغو نوبا سانجو يا أفريكا هبرت هاي ليفل بانل سبسابي يتكبروا أهورو كينياتا يا كينيا يكرمو President Na, Yepana Lawal, Yetakabaru, Doctor Mfuzile Mlambo, Yedo Afrika Ekadmo, Mkitil President Na, Yepana Lu Awal, Hulachum Wondemoch, Hetoch, Kapritoria Semimenet Mferambala, Berkata Progressochin Asaitanal, Yehinden Progress Lemaet, Wedezik Yedaras Nibetin Rikat Lemaet, የቀሩን ለማጠናቀቅ በግልጽ እዚህ መድረክ ላይ እንደተገለጸው ጦርነት ይብቃ ማለት አንድ ነገር ሆኖ ሰላማችንን ማጽናት ያንዳንዱ ሰው ጥረት የሚጠይቅ ስለሆነ ይሄንኑ ለመፈተሽ ይሄንኑ ለማጠናከር የሚያስችል መድረክ ስለተዘጋጀ አዘጋጁትን የሥራ ኃላፊዎች ኦፍ ኮርስ የፌደራል መንግስት በዚህ አጋጣሚ ማመስገን ፈልጋለሁ ላለፉት ሁለት ሶስት አመታት እጅግ ደማፋሳሽ ጦርነት ውስጥ አልፈናል ህፃናት አልቀዋል ሴቶች ሁሉም አይነት የተዋጊዎች ብቻ ሳይሆን ውጊያ ውስጥ ያልነበሩ በመቶዎች የሚቆጠሩ ሰዎች አልቀዋል ቀድም አንዳንድ ተናጋሪዎች ሲሉት እንደነበረው ልዩነቶቻችንን በሰለጠነ መንገድ መፍታት ሲገባ ጠብንጃ የምንቅንቅ አባዜ በርካታ መቶ ሺዎችን አስከፍሎናል ብቻ ሳይሆን ይሄ ነገር ባይፈጠር ኑሮ ልንደርስበት ይችል የነበረ የእድገት ደረጃ የመረጋጋት ደረጃ የተሰሚነት ደረጃ ወደ ኋላ እንዲመለስ ማድረግ ሁሉ ትልቅ አስተዋጽኦ አድርጓል ከትግራይ ከፕሪቶሪያ መፈረም በኋላ ቺፎ ባሳንጆም እንደተናገሩት መፈረም አንድ ነገር ሆኖ ሰላሙ እንዲጸና ጥረት እጅግ ወሳኝ ስለሆነ በርካታ ስራዎች ተሰርተዋል በመስራታቸው ምክንያት የትግራይ ህዝብ አሁን እየታየ ያለውን የሰላም ተስፋ ወደ ኋላ ሊመልስ የሚችል ምንም አይነት ነገር የሚታገስ ህዝብ አይደለም በእያንዳንዷ ደቂቃ በእያንዳንዷ ሰከን ሰላሙ እንዲሰፋ አሁንም በአንዳንድ አካባቢዎች የሚታዩ ችግሮች ሙሉ በሙሉ ተቀርፈው ወደ ተሟላ ኑሮ እንዲመለስ እንጂ በአንድ ወይም በላ መልኩ ጥይት እንዲተኮስ አሁን ላንዴና ለመጨረሻ ይዘጋ ብለን የወሰነው ጦርነት በአንድ ወይም በሌላ ምክንያት ወደ ኋላ እንዲመለስ ፍጹም ፈቃደኝነት የለውም ስለዚህ አሁን
بريتوريا بزو يامتا تشونا غرو تشالو نتوالو كبريتوريا مفرم بحالا يدفرت رمجاوش يتوصلوا باچو غات عمالو بزيها غات عمي تقلائي منستر عبي هيلتو اندفتن بمادرق يو سدا تشون نمال يو سدوا تشو مالت علم ملكومنا تقلائي منستر عبي يوسد أчон دفرة تيتم ولا باتور متجوز بزيها قات أمي سالادن بالف نفوجن نتنم يانو إيه ننو مجلس فلقال النزي دفرة توج أهون مكتل مشال الله باتو دفرة بمئة سن ساعات مجزون النزي دفرة توج سلونو كبريتوريا بحالا بزو بروجرس تايتوال ميكارون قد دايو تشالو أهون بعارة أهونن مجمرة ينبرن يمتمامن منفس جيكس كتاني ينبرن كاس وكاس ودتشالي متمام منفس ياسادغنو متنال يهي متمام منفس ليلوچ حغزون يامطانو اندالهونه بغلص متتاوق مشالالبت بمقرارواچين سلام اماراچ يليلو مهونو بمقبلاچين يامطانو اندهونه ماننماقوت يهي مالت زي يالوت وگنوچ بتدغاغام يسروتن طرت لماسانس سايهون ودفيتم كغدناچين هونو يجمرنون دناتناقق بافريكاي وندماماچنت منفس يجمروتن اسكا مچرشاو اندميقتل بتكو گناچن اندميهونو امنتين بزي حغاتا يمغلص فلغالو ازي وتالا يتسا تفو اوبزرفرز አሉ يتايونيال وندمي ورقنا غبيوحالا مايك هامر هانا تيتا امباسادر بانكولي ሁላችሁም በቀጣይ ሂደት ውስጥ የራሳችን የመተማመን መንፈስ ሰላምን የማጽናት ስራ የኛ የኛና የኛ ስራ ቢሆንም የጀመርነው እስክና አጠናቀቀን ወደፊትም ሀገራችንን የጠፉ ማህበረሰቦቻችንን የፈራረሱ ተቋሞቻችንን ለመገንባት በመናደርገው እንቅስቃሴ ውስጥ በሀገር ደረጃ ፍትህ ለማንስፈን በመናደርጋቸው እንቅስቃሴዎች ሁሉ ከጎናችን ደምቶኑ በዚህ አጋጣሚ ያለኝን እምነት መግለጽ ፈልጋለሁ። የትግራይ ህዝብ ጦርነት ሰርጅቶታል። ጠንጃ የመነቀነቀ አባዜ በፍጹም አይኖርም። በዚህ አጋጣሚ ከትግራይ ይዤ የመጣሁት መልእክት የሰላምና የፍቅር መልእክት ብቻ ነው። አሁንም አራት አመት በላይ ትምርት የሚባል ያላዩ በሚሊዮኖች የሚቆጠሩ ልጆች አሉን ትምርት ቤት መግባት መቻል አለባቸው። አሁንም በመቶዎች የሚቆጠሩ ተፈናቃዮች አሉን የኔን ወላጆች ጨምሮ መመለስ መቻል አለባቸው ስራቸው መስራት አለባቸው ሁሉም ነገር ለሰላም በሚሆን መልኩ እናርገው። ከጎረቤት ወንድም ህዝቦች በተለይም ካማራና ከአፈርጋ ሊያጋጨን የሚገባ ነገር ሳይኖር ግጭት ተፈጥሮ በሁላችንም ዘንድ ታሪክ ይቅር ሊለው የማይገባ ብዙ ጥፋት ተፈጽሟል። ይሄንን ነገር ላንዴና ለመጨረሻ ዘግተን ቋንቋችንን የሰላምና የመከባበር ልዩነቶቻችንን በመከባበር በመቻቻልና በህግ ብቻ ለመፍታት ዝግጁ ሆነን እስከሰራን ድረስ በጋራ ሀገራችንን ከመገንባት አልፈን በሁለቱም በሶስቱም ጎረቤት ህትማማች ወንድማማች ህዝቦች መካከል ተፈጥሮ ያለውን መቃቃር የሚመስል ስሜት አስወግደን ወደ ተሻለ ደረጃ ማናሰደግበት ምክንያት የለም። ፊል ለፊት ያያቸዋለሁ ሀጅ አወል ትላንት ለመጀመሪያ ጊዜ ከብዙ አመታት በኋላ ሀገር አቋራጭ አውቶቡስ በአፋር በኩል አልፏል። በአፋር በኩል ማለፉ ትልቅ ነገር ነው። ሀገር አቋራጭ አውቶቡሶች አማራ ክልል ጋር በመንዋሰንባቸው በሁሉም አካባቢዎች በሁሉም አቅጣጫዎች ማለፍ መጀመር መቻል አለባቸው። ዶክተር ይልቃል ይሄ ኃላፊነት ያንተ ኃላፊነት ብቻ ሳይሆን ሁላችንም ኃላፊነት እንደሆነ በዚህ አጋጣሚ መግለጽ ፈልጋለሁ። እንዳልኩት ወንድማማችነት ከሚለያዩን ይልቅ አንድም ያደርጉን ነገሮች ይበልጣሉ። ፖለቲከኞች የሰላም ቋንቋ ማውራት መቻል አለብን። መርዝ ባንደም በላ መልኩ የተፈው አንደበቶች ሰላምን ፍቅርን መስበክ ሲጀምሩ እንደማየት የሚያስደስት ነገር ሊኖር አይችልም። ይሄንን ካረግን አብዛኛውን የግጭት ምክንያት የምንፈታው ይመስለኛል። ስቲል የሚያቃቅሩ ነው የሚመስሉት። አሁንም በህግና በህግ ብቻ መፍታት ያለበት በርካታ ነገሮች አሉ። ቢሆንም እንዳልኩት መድፈር ነው የተሻለ ውጤት ሊያመጣልን የሚችለው። ደፍረን ማይደፈሩ የሚመስሉ ስራዎችን ሰርተን ወደፊት መቀጠል እንደምችል ማሳየት መቻል አለብን። አሁንም በተደጋጋሚ ታዛቢዎች ያሉት ነገር አለ። በተደጋጋሚ የአፍሪካ ወንድሞቻችን የፓናሉ አባላት ያሉት አለ ኢትዮጵያ
ከዚህ የተሻለ ሰላማ ያጣች አገር ሳትሆን ለጎረቤት ሰላም የምትደርስ አገር መሆን ይኖርባታል። ይሄን ለማድረግ የሚያስችል ሁሉንም አቅማችንን ማስተባበር ይጠበቅብናል። ይሄን ለማድረግ ግን በውስጥ የሚከሰቱ ችግሮቻችንን ቀደም እንደተባለው በሰለጠነ መንፈስ ለመፍታት ያለን ዝግጁነት ላንድ ወይም ለሌላ አካባቢ የሚተው ሳይሆን ሁሉም ግጭት ያለባቸው አካባቢዎችን የሚመለከት መሆን ይችላልበት። ያው በነካ እጁ ዶክተር አቢ ሌሎች አካባቢ የሚታዩ የግጭት ምልክቶችንም በሆደ ሰፊነት በንገድ በድፍረት ለመፍታት እንደሚንቀሳቀስ ይሄንን ለማድረግ በሚደረገው ጥረት እኛም በበኩላችን የምናደርግ መሆኑን እዚህ አጋጣሚ መግለጽ ፈልጋለሁ። ኢትዮጵያ ትልቅ ደረጃ የመድረስ የህዝቦቿ ሁሉን አቅም ተጠቅማ ለህዝቦቿም መልሳ የምትሰጥ አገር የመሆን አቅማ እጅግ ከፍተኛ ነው። ይሄን ከፍተኛ አቅም ሪያላይዝ ለማድረግ የሚቻለን ሁሉ ማድረግ መቻል አለብን። አሁንም ደግሜ ደጋግሜ እንደምለው የትግራይ ህዝብ ጦርነት ሰልችቶታል፣ አንገሽግሽቶታል ብቻ ሳይሆን ሌሎች አካባቢዎች እንደ ኖርማል የሚወሰዱ ህጻናትን ትምህርት ቤት በሰዓቱ መላክ በሰዓቱ መመለስ የሚመስሉ ጉዳዮች ማረስ ማለስለስ ማጨድ መዝራት የሚባሉ ነገሮች ይናፍቁታል። ፈጥነን ወደዚህ መመለስ መቻል አለብን። ሁሉም ለማድረግ የሁሉም አቅም መጠቀም ያስፈልገናል። ከምንም ነገር በላይ ጠንካራ ሰራተኛ የሆነ የትግራይ ህዝብ ተመልሶ ወደ ስራው ተሰማርቶ የሰላም ችግር ሳይሆን ምን ያክል አተረፍኩ ምን ያክል አመረትኩ በሚል ፉክክር ውስጥ እንዲገባ ለማስቻል የጀመርነውን ጥረት አጠናክረን መንቀጥል ይሆናል። ሁሉም ክልሎች የዚህ ኤክሰርሳይዝ አካል እንደሚሆኑ እምነቴ ጸና ነው። ከፌደራል መንግስት ጋር የጀመርናቸው መልካም ግንኙነቶች በአጭር ጊዜ ውስጥ በአውንታይ በሆነ መልኩ ትልቅ ደረጃ ላይ እንደሚደርሱ እምነታችን ጸና ነው። ከሁሉም አካባቢዎች የሚነሱ እገዛዎችን የሚመጡ እገዛዎችን የመጠቀም ጉዳይ ሳይሆን ከምንም ነገር በላይ በጋራ መልማት ሰላማችንን ማጠናከር የጋራ አጣችን መሆን አውቀን መንቀሳቀስ መቻል አለብን። ይሄንን ለማድረግ በበኩላችን ዝግጁዎች ነን። በመጨረሻ ማንሳት መፈልገው ነገር ሰላም በመፈክር ብቻ እንደማይመጣ አውቃለሁ። ቢያንስ ግን የሰላምን ቋንቋ መናገር መጀመር ቢያንስ ግን የፍቅር ቋንቋ መናገር መጀመር በዙሪያችን ሊፈጠሩ የሚችሉ ግጭቶችን ከይዋጣልን መንፈስ ቀደም በሙዚቃው ድራማ ላይ ይስተታይ እንደነበረው ከይዋጣልን መንፈስ ወጥተን በመረዳዳትና በሰለጠነ መንገድ ለመፍታት የሚያስችሉ ኢንቫይሮንመንት ለመፍጠርም ስለሚያግዘን ሁላችንም እንደ ፖለቲካ መሪዎች ብቻ ሳይሆን እንደ ጸሐፍት እንደ ተዋንያን እንደ ጋዜጠኞች መልካም ቋንቋን ኤክሰርሳይዝ ማድረግ የየቀኑ ቋንቋችን የማድረግ ጥረት መጀመር አለብን የሚል እምነት አለኝ። በዚያ አጋጣሚ በትግራይ ህዝብና በራሴም ስም በግዛይ መስተዳድሩም ስም ሰላም እንዲጸና ጦርነት እንዲበቃ የወሰነውን የፈረምነውን ያክል መልካም መሰረት እንዲይዝ ሰላም እንዲጸና ሁላችንም የበኩላችንን ጥረት እንደምናደርግ በዚህ አጋጣሚ እምነቴን ማረጋገጥ ፈልጋለሁ። አክባሪ እስጥልኝ አመሰግናለሁ። ርዕሰ መስተዳድር ጌታቸው ረዳ። እንኳን ደስ ያለዎት።